ሰላም ጤና ይስጥልን በመላው ዓለም ዙሪያ የምትገኙ ለአዲስ ኮምፓስ መረጃ ተከታታዮች የእለተ ማክሰኞ ሰኔ 272015 2015 ዓም አዳዲስ ጉዳዮችን ይዘንላችሁ ቀርበናል ስለምትከታተሉን እያመሰገንን አብራችሁ እንድትቆዩ እንጋብዛለን አሜሪካ በኢትዮጵያ ላይ ከጣለቻቸው ገደቦች ማንሳቷ ተቃውሞ ገጠመው በጉዳዩ ላይ ዝርዝር መረጃ እናደርሳቸዋል አገዛዙ አፋኞችን ዝም ማለቱ ተገቢ አይደለም ተባለ የአፈን ከአፈና የተለቀቁ ሹፌሮች ምናሉ ጉዳዩን በስፋት እንመለከተዋለን መንግስት ስለ ኢትዮጵያና ኤርትራ ግንኙነት ምላሽ ሰጥቷል ምላሹ አጥጋቢና በመረጃ ያልተደገፈ የሚል ትችት ደርሶታል ዝርዝር ጉዳዩን ሰአቱ ሲደርስ ትሰሙታላችሁ እነዚህንና ሌሎች ለእናንተ ለውድ አድማጭ ተመልካቾቻችን ቢደርሱ ያልናቸውን መረጃዎች የምናደርሳችሁ ሲሆን መረጃው ለሁሉም እንዲደርስ ቻናሉን ሰብስክራይብ እንዲሁም ቪዲዮውን ላይክ ሼር እንዲያደርጉ በአግብሮት እንጠይቃለን ካ በኢትዮጵያ ላይ ከጣለቻቸው ገደቦች ማንሳቷ ተቃውሞ ገጠመው ዩናይትድ ስቴትስ በኢትዮጵያ ላይ ጥላቸው ከነበሩት ክልከላዎች አንዳንዶቹን ማንሳቷን ሁለቱ አለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ተቃውሟቸውን ገለጹ የዩናይትድ ስቴትስ በኢትዮጵያ ላይ ጥላቸው ከነበሩት ክልከላዎች አንዳንዶቹን ማንሳቷ ሁለቱ አለም አቀፍ የሰብአዊ መብቶች ተሟጋች ድርጅቶች ተቃውመውታል የዋይት ሀውስ የብሔራዊ ደህንነት ቃል አቀባይ ጆን ኬርቢ በኢትዮጵያ የሰብአዊ ሁኔታ ይዞታው መሻሻል ማሳየቱን በመጥቀስ እርዳታን በተመለከተ የተጣሉ የተወሰኑ ገደቦችን ለማንሳት ድምዳሜ ላይ እንደተደረሰ ባለፈው ሳምንት አርብ አስታውቀው ነበር አምነስቲ ኢንተርናሽናል እና ሁማን ራይትሶች ውሳኔውን ተቃውሞ በጋራ ባወጡት መግለጫ ከስምምነቱ በኋላ በትግራይ የዘር ማጽዳት ጨምሮ ሌሎች የሰብአዊ መብቶች ጥሰቶች መፈጸማቸውን ጠቅሰዋል እንዲህ አይነት ውሳኔም ወንጀል ፈጻሚዎች በህግ እንዳይጠየቁ ያደርጋል ብለዋል የመብት ድርጅቶቹ በትግራይ ስለሚፈጸሙ የመብት ጥሰቶች ድምጻቸውን ማሰማት እንደሚቀጥሉም ገልጸዋል በሌላ በኩል መሻሻሉ የታየው የሰላም ስምምነቱ ከተፈረመ በኋላ እንደሆነ የገለጹት ኬርቤ ስምምነቱ በአንድ መቶ ሺዎች የሚቆጠሩ ህዝቦችን ለረሀብ ያጋለጠውን ሚሊዮኖችን ያፈናቀለውንና በ10 ሺዎች የሚገመቱትን ደግሞ የገደለውን ጦርነት አስቁሟል ብለዋል በአጠቃላይ ሲታይ የመብቶች ጥሰት መቀነስ ቢያሳይም የመብት ተሟጋሽ ቡድኖች ግን በኢትዮጵያ ሰሜን ክፍል በትግራይ የዘር ማጽዳትን የጨመሩ እውከቶችን ቀጥለዋል ብለዋል በአንዳንድ የእርዳታ መስኮች የነበረውን እገዳ እያነሳን ነው የምግብ እርዳታው ግን እንደ ቆመ ይቀጥላል ያሉት ኪርቢ ውሳኔውን ለዘላቂ ሰላም የምናደርገውን ድጋፍ ለማጠናከር ያስችለናል ሲሉ አክለዋል የዩናይትድ ስቴትሱ የውጭ ጉዳይ ሚኒስተር በበኩሉ የሚሰጠው ገዛ ሰላምን እና እንደሚያበረታታ ገልጿል እርዳታው እንደገና የመቀጠለው ዓላማ የሰላም ስምምነቱን ተግባራዊነት ለመደገፍ እና ቀጣይነት ያለውን ሰላም ለማበረታታት ነው ይህም የተቀበሩ ፈንጆችን በማጽዳት የሽግግር ፍትህንና ተጠያቂነትን በማስፈን ይገልጻል ሲሉ የውጭ ጉዳይ ሚኒስተር መስሪያ ቤቱ ቃል አቀባይ መናገራቸውን የሮይተርስ ዘገባ አመላክቷል ከመንግስት አካላት ውጭ ያሉ ኃይሎች በምዕራብ ትግራይ የሚፈጽሙትን ጨምሮ ስለ ከፍተኛ የሰብአዊ መብቶች ጥሰት የሚሰሙ ሪፖርቶች እንደሚያሳስቡን መግለጻችንና መናገራችንን እንቀጥላለን ያሉት ቃል አቀባዩ መንግስት ሲቪሎችን ከጥቃት ና ጥቃት ፈጻሚዎቹን ተጠያቂ እንዲያደርግ እንጠይቃለን ሲሉ አክለዋል የዩናይትድ ስቴትስ መንግስት በኢኮኖሚና በጸጥታ ዘርፎች ድጋፉን አቋርጦ እንደነበርና ለኢትዮጵያ የጨርቃጨርቅ ኢንዱስትሪ ድጋፍ ይሰጥ ከነበረው አጓ ተብሎ ከሚጠራው ከታክስ ነጻ ንግድ ተጠቃሚነት አግዷት እንደነበር ሪፖርቱ አስታውሷል የዋይት ሀውስ የብሔራዊ ጸጥታ ምክር ቤት ቃል አቀባይ እንዳሉት የአጓ ጉዳይ ባለፈው ሳምንት መጨረሻ ይፋ ከተደረገው እገዳዎችን የማንሳት ውሳኔ ውጪ ለብቻ የሚታይ ነው ብለዋል የዩናይትድ ስቴትስ የንግድ ተወካይ ከሰሃራ ግርጌ ያሉ ግርጎ አገሮች የአጓ ተጠቃሚነታቸውን ይቀጥሉ እንደው በየአመቱ ይገመገማል ሲሉ አክለዋል ባለፈው አርብ ይፋ የሆነውን የዩናይትድ ስቴትስ መግለጫ በተመለከተ አስተያየቱን የተጠየቀው የኢትዮጵያ መንግስት ወዲያውኑ መልስ አልሰጠም ከአንድ ወር በፊት የዩናይትድ ስቴትስ ዓለም አቀፍ ልማት ድርጅት ኤድ እና የተመድ የዓለም ምግብ ፕሮግራም ለእርዳታ የተላከው ምግብ ለታሰበላቸው ተረጃዎች ቀርቶ ላልታለመለት ጉዳይ ውሏል በሚል የምግብ እርዳታቸውን አቋርጠው ነበር በአፍሪካ ቀንድ ለአስርት ዓመታት ያልታየ የከፋ ድርቅ በመከሰቱ እንዲሁም በሰሜን ኢትዮጵያ በነበረው ጦርነት ሳቢያ በአፍሪካ በህዝብ ብዛት ሁለተኛ በሆነችው ሀገር ከ20 ሚሊየን በላይ ሰዎች የምግብ እርዳታ ይሻሉ ባለፈው መጋቢት ወር በጦርነቱ የተሳተፉ ሁሉም ወገኖች የጦርነት ወንጀል ፈጽመዋል ስትል ዩናይትድ ስቴትስ አስታውቃ ነበር ኢትዮጵያና ከትግራይ ታጣቂዎች ጋር ለነበረው ጦርነት ኢትዮጵያን ወግና እንደተሳተፈች የተገለጸችው ኤርትራ ክሱን አስተባብላለች አገዛዙ አፋኞችን ዝም ማለቱ ተገቢ አይደለም ተባለ አሊዶሮ በተባለ ቦታ ታግተው ከነ ቤተሰቦቻቸው ከፍተኛ መጠን ያለው ገንዘብ ተጠይቀው ገንዘቡን ከፍሎ የተለቀቁ አሽከርካሪዎች የአገዛዙን ዝምታ ነቀፉ። በኦሮሚያ ክልል አሊዶሮ በተባለ ቦታ ሰኔ 10 ቀን 2015 ዓ.ም። ወደ 79 የሚሆኑ አሽከርካሪዎች እና ረዳቶች በኦነግ ሸኔታ ጣቂዎች ታግተው እንደነበር የሚታወስ ሲሆን ከገታው ገንዘብ ከፍሎ የወጣ አንድ ስሙ እንዲጠቀሰ ያልፈለገ አሽከርካሪ ለአሜሪካ ድምጽ በሰጠው ቃል አባቱ ቤታቸውን ለግለሰብ አስይዘው እንደተለቀቀ ይናገራል ገንዘቡን ካልከፈሉም ቤታቸውን እንደሚያጡ ስጋቱን የገለጸ ሲሆን አንድ ጡረተኛ መምህር እንደሆኑ የገለጹልን አንድ የታጋች አባት 0 ሺህ ብር ከግለሰብ ተበድረው ቀሪውን ከወዳጅና ዘመድ ሰብስበው አንድ ሚሊዮን ብር ከፍለው ልጃቸውን ማስለቀቃቸውን ለአሜሪካ ድምጽ ተናግረዋል የአዲስ ኮምፓስ ዜና ክፍል ጉዳዩ ተፈጸመ ወደ ተባለው ጎጃም ዞን ማቻከል ወረዳ ኮሚኒኬሽን ቢሮ በጉዳዩ ላይ ማብራሪያ ለማግኘት ያደረግነው ጥረት አልተሳካም ነገር ግን የኦሮሞ ነጻነት ሰራዊት አለም አቀፍ ቃል አቀባይ ኦዳ ተርቢ በበኩላቸው ሰሞኑን ስለ ጉዳዩ ከአሜሪካ ድምፅ ጥያቄ የቀረበላቸው ሲሆን ታጣቂዎቻቸው እንዲህ አይነቱን ድርጊት እንዳልፈጸሙ ያስተባበሉ ሲሆን በተጠቀሰው አካባቢ የተለያዩ ኃይሎች እየተንቀሳቀሱ እንደሚገኙ መናገራቸው ይታወሳል አገዛዙ ስለ ኢትዮጵያና ኤርትራ ግንኙነት ምላሽ ሰጠ ባለፉት አመታት የኢትዮጵያና ኤርትራ ግንኙነት መልካም የሚባል ደረጃ ላይ ነበረ ሲሆን ከትግራዩ ጦርነት ማግስት በተለይም ከፕሪቶሪያው ስምምነት በኋላ ግን የሁለቱ ሀገራት ግንኙነት ቢሻክርም የአገዛዙን ሀሳብ መሰረት አድርገው የሚዘግቡ ሚዲያዎች ግን ግንኙነቱን በስውር ሆኗል ሲሉ ይደመጣሉ የኤርትራ ወታደሮች በጦርነቱ መሳተፋቸው ይፋ መውጣቱን ተከትሎ እንዲሁም ያለ ጠቅላይ ሚኒስትር አብይ ጥረት ኤርትራ ወደ ይጋድ መመለሷ ያስቆጣቸው ጠቅላይ ሚኒስትር ዶክተር አብይ በዚህና በሌሎች በበርካታ ምክንያቶች በሁለቱ ሀገራት መካከል ክፍተት ተፈጥሯል ከአንድ ሳምንት በፊት የኢትዮጵያ ሰብአዊ መብቶች ኮሚሽን የሰመኮ ኤርትራውያን ተገደው ወደ ሀገራቸው እየተመለሱ ነው የሚል መረጃ አስተላልፎ ነበር አዲስ ኮምፓስም ጉዳዩን በዝርዝር መዘገቧ ይታወሳል። የኤርትራ ስደተኞች ወደ ሀገራቸው በግድ እንዲመለሱ ተገደዋለ የተብለው የተጠየቁት የውጭ ጉዳይ ቃል አቀባይም መለስ አለም በሰጡት ምላሽ የኢትዮጵያ መንግስት እንደ ማንኛውም ሉአላዊ ሀገር ኢትዮጵያ ውስጥ የሚኖሩ ስደተኞችን በተመለከተ የሚከተለው አሰራር እንጂ በተለዩ አካላት ላይ ያነጣጠር አይደለም ሲሉ አስተባብለዋል ነገር ግን የኢፌድሬ ስደተኞች ና ተመላሾች አገልግሎት በሰጠው ምላሽ ወደ ትውልድ ሀገራቸው እንዲመለሱ የተደረጉት ኤርትራውያን በሙሉ ስደተኞችና ጥገኝነት ጠያቄዎች አይደሉም ብሏል አገልግሎቱ እሁድ ሰኔ 182015 2015 ዓ ም ባወጣው መግለጫ የኢሰመኮ መግለጫ የስደተኞችና የጥገኝነት ጠያቄዎችን ደህንነት ለማረጋገጥ የሚወስደውን ጥብቅ እርምጃዎችን ይዘነጋ ነው ብሎታል ይሁንና ይላሉ አንዳንድ የፖለቲካ ተንታኞች በሁለቱ አገዛዞች በተፈጠረ ኩርፊያ ምክንያት ንጹህ አለን ግልት መዳረግ የለባቸውም ሲሉ የመንግስትን የኢትዮጵያንና የኤርትራን ግንኙነት በቂና አሳማኝ ያልሆነ በመረጃም ተደገፈ የቀረበውን መረጃ አይኔን ግንባር ያደርገው ብሎ የካደ ነው ሲሉ ይተቹታል በሐረሪ ክልል በተጠጣሪዎችና ታራሚዎች ላይ አሳሳቢ የሰብአዊ መብት ጥሰቶች መኖራቸው ተገለጸ የኢትዮጵያ ሰብአዊ መብቶች ኮሚሽን የሰመኮ በሐረሪ ክልል ከተጠጣሪዎችና ታራሚዎች የኢትዮጵያ ሰብአዊ መብቶች ኮሚሽን የሰመኮ በሐረሪ ክልል ከተጠጣሪዎችና ታራሚዎች የሰብአዊ መብት አያያዝ ላይ አሳሳቢ ክፍተቶች መኖራቸውን አስታውቋል በዚህም በሚሊሻ በአስተዳደር አካላትና በመደበኛ ፖሊስ የሚፈጸም የዘፈቀደ እስር መኖሩን ጠቅሶ በማቆያ ክፍሎቹ በቂ የተፈጥሮ መሆነ ሰው ሰራሽ ብርሃን አለመኖሩንና እና የማቆያ ክፍሎቹ ጠባብ እና የተጨናነቁ መሆናቸውን አመላክቷል እንዲሁም በፖሊስ ጣቢያዎች የመጸዳጃ ቤቶችና እና የግብ ጉድለቶች አሉ የተባለ ሲሆን ተጠርጣሪዎቹ በቁጥጥር ስር ሲውሉ ለቤተሰቦቻቸው አለማሳወቅ ከተለያዩ አሳሳቢ ጉዳዮች ውስጥ ይገኝበታል ሲል ኮሚሽኑ አስታውቋል በተጨማሪም በሁሉም ክትትል በተደረገባቸው የፖሊስ ጣቢያዎች ለሴት ተጠርጣሪዎች የተዘጋጁ የማቆያ ክፍሎች አለመኖራቸውንና እድሜያቸው ከ18 አመት በታች የሆኑ ተጠርጣሪዎች ለአካለ መጠን ከደረሱ ተጠርጣሪዎች ጋር ተቀላቅለው እንዲያዙ መደረጉን ተጠቁሟል ጤነኛና የታመሙ ተጠርጣሪዎችን አንድ ክፍል ውስጥ እንዲሆኑ ከማድረግ በተጨማሪም መሰረታዊ አቅርቦቶች ቁሳቁስ ላይ እጥረት መኖሩንና እንደ ክፍተት የቀረቡ ግኝቶች እንዳሉም ተጠቅሷል የሰመኮ ከላይ የተጠቀሱትን ተጠርጣሪዎችን ሰብአዊ መብቶች አያያዝን ለማሻሻል በቀጣይ ጊዜያት በክክክልሉ ፖሊስ ኮሚሽን መተግበር ያለባቸውን የድርጊት መርሃ ግብሮችን በማዘጋጀት ማቅረቡን ማመላክቷል ከነዚህ መካከል በክልሉ የዘፈቀደ ስርና ድብደባ እንዲቆም ለፖሊስ ለአስተዳደር አካላትና ለሚሊሻ አባላት ግልጽ መመሪያ እንዲተላለፍና ተግባራዊ እንዲሆን እንዲሁም ሴቶችና ከ18 ዓመት በታች የሆናቸው ተጠርጣሪዎች ለብቻ የሚያዙባቸው ክፍሎች እንዲዘጋጁ የሚሉት ይገኙበታል በክልሉ የተጠርጣሪዎች ሰብአዊ መብቶች አያያዝን በተመለከተ ስርዓታዊ አካላዊ ድብደባ አለመኖሩ የተጠርጣሪ ቤተሰቦች ከተጠርጣሪዎች ጋር የመገናኘት በክልሉ የተጠርጣሪዎች ሰብአዊ መብቶች አያያዝን በተመለከተ ስርዓታዊ አካላዊ ድብደባ አለመኖሩ የተጠርጣሪ ቤተሰቦች ከተጠርጣሪዎች ጋር የመገናኘት መብቶቻቸው መከበሩና ለተጠርጣሪዎች ቁርስ እንዲቀርብ መደረጉ ከሰብአዊ መብቶች አጠባበቅ አንጻር በመልካም አፈጻጸም ተነስተዋል በመጨረሻም የክልሉ ፖሊስ ኮሚሽን እንዲሁም የማረሚያ ቤቱ ከፍተኛ ኃላፊዎች ኮሚሽኑ ባደረገው ክትትል የተለዩ ክፍተቶችን በሂደት ለማስተካከል ቃል መግባታቸው የተገለጸ ሲሆን የሚመለከታቸው አካላትም አስፈላጊውን የበጀትና የቴክኒክ ድጋፍ እንዲያደርጉ ጥሪ ቀርቧል ኮሚሽኑ በሀረሪ ክልል በተጠርጣሪዎችና በታራሚዎች የሰብዊ መብቶች አያያዝ ጋር በተገናኘ ከባለደርሻ አካላት ጋር ከሳምንት በፊት በድሬዳዋ የሁለት ቀን ምክክር አካሂጃለሁ ብሏል በጉራጌ ዞን በታጠቁ ኃይሎች አምስት ሰዎች ተገደሉ በደቡብ ክልል በጉራጌ ዞን በምስራቅ መስቃን ወረዳ እሁድ ሰኔ 25 2015 ዓ.ም ማንነታቸው ባልታወቁ ታጣቂዎች በተሰነዘረ ጥቃት ሶስት ተማሪዎች እንዲሁም እናትና ልጅ መገደላቸው ነዋሪዎች ገልጸዋል በለቱ ተማሪዎች የተገደሉት ምሽት ሶስት ሰዓት ገደማ የስምንተኛ ክፍል ሚኒስትሪ ፈተና ለመፈተን እያነበቡ በነበረበት በመኖሪያ ቤታቸው ነው ተብሏል እንደ አዲስ ማልዳ ዘገባ ታጣቂዎቹ ሶስቱን ተማሪዎች ከገደሉ በኋላ የአካባቢው ማህበረሰብ በጩኸት ሲከተላቸው በቼ ቀበሌ ውስጥ የምትኖር አንዲት እናትን ከነ ልጇ ገድለው ከአካባቢው መሰወራቸውን ነው ነዋሪዎች የገለጹት በዚህም በዞኑ የሚገኙት እና ማርቆ ብሔረሰቦች መካከል የቆያ ለመግባባት ከመኖሩ ጋር ተያይዞ ተማሪዎቹ በማርቆ ብሔረሰብ ተወላጆች የተገደሉ ናቸው በሚል በሁለቱ ብሔረሰቦች መካከል ውጥረት መንገሱ ተነግሯል በአሁኑ ወቅት በምስራቅ መስቃን ወረዳ ስር የሚገኙ ዘጠኝ ቀበሌዎች እና በማረቆ ብሄረሰቦች መካከል በይገባኛል ጥያቄ ከፍተኛ ችግር ውስጥ እንደሚገኙ ተመላክቷል ይህን ተከትሎም እሁድ ሰኔ 25 2015 ምሽት በተገደሉት ሶስት ተማሪዎች ምክንያት በሁለቱ ብሔረሰቦች መካከል ውጥረት ነግሷል ነው የተባለው ተማሪዎቹ ከተገደሉበት ጊዜ ጀምሮ እስከ ትላንት ሰኔ 26 2015 ከቀኑ አምስት ሰዓት ገደማ ድረስም በአካባቢው ከፍተኛ የተኩስ ድምፅ እንደሚሰማም ነው የተጠቀሰው የተፈጠረውን ችግር ለማረጋጋት ወደ ቦታው ከፍተኛ የመንግስት የጸጥታ አካላት እየገቡ መሆኑ የተገለጸ ሲሆን ይህንን ዘገባ እስከተጠናቀረበት ሰዓት ድረስ በአካባቢው ያለው ውጥረት እንደቀጠለ መሆኑ ተመላክቷል የጉራጌ ዞን ፖሊስ መምሪያ ኃላፊ ኮማንደር ጠጄ መሐመድ እኛም ጉዳዩን ሰምተን ለማረጋገት ወደ አካባቢው የሄድ ነው ሲሉ ገልጸው ተጨማሪ ማብራሪያ ከመስጠት ተቆጥበዋል ስርጭት ክፍላችን ወደ እናንተ ያደረስናቸው የቀኑ አንኳር ጉዳዮች የተከታተላችሁትን ይመስል ነበር የአዲስ ኮምፓስ የዩትብ ቻናላችንን ላይክ ሼር እና ሰብስክራይብ በማድረግ ቤተሰብ እንዲሆኑ እንጋብዛለን